የወንጌል ጀግኖች ማህደር ሲገለጥ የወንጌል ጀግኖች ማህደር ሲገለጥ ሰላም ሰላም የተወደዳችሁ የቢኒሾ ቤተሰቦች በእያላችሁበት ቦታ ጸጋና ሰላም ይብዛላችሁ ዘውትር አርብ ጠዋት ለወንጌል ዋጋ የከፈሉ ሰዎች የሚዘከሩበት መድረክ ይዤላችሁ ብቅ ብያለሁ እንማርበትና ለወንጌል እንነሳሳበት ዘንድ ደግሞም ለወንጌል ዋጋ የከፈሉ ሰዎችን እውቅና እየሰጠን የምናሳልፍበት የትምህርት መድረክ ይሆናል ብያምናለሁ የቦታ ማትረፊያ ቁም ነገር መሰብሰቢያ የህይወት ማዕድ መቋደሻ መልካሙን ሁሉ መካፈያ ቲዩባችን ነው ሰብስክራይብ በማድረግ ቤተሰባችን ይሁኑ የደውል ምልክቱን በመጫን መልክታችን በጊዜው እንዲደርሶት ያድርጉ መልክቱን ለሌሎች ያጋሩ ላይክ በማድረግ መስማቶትን ይጀምሩ መጋቢ ቢኒያም ኃይሉ ነኝ ወንጌልና መስዋዕትነት ሊለያዩ የማይችሉ የአንድ ሳንቲም ሁለት ገጽታ ናቸው በወንጌል ወነት የኖሩ ወንጌልን ባስቸጋሪ ሁኔታ ወደ ህዝብ ይዘው ይሄዱ በተለያየ መስዋዕትነት የወንጌሉንም ወነት የደማቸውንም ጠብጣብ አጥተው አልፈዋል በየዘመናቱ ወንጌልን በመስዋዕትነት ያቆዩልን ብዙ የወንጌል ጀግኖች አሉ የዛሬው ራዳራችን ከወደ ህንድ ለወንጌል ሲል ስለተሰዉ አንድ የወንጌል ጀግና ያወሳናል በነፋሻማው የህንድ ምሽት አንድ ሰው ጨለምለም ድንግዝግዝ ባለው ካሜራ ላይ ይታያሉ ስልካቸውን በጆሮአቸው ላይ አድርገው ያወሩ እንደሆነ ድምጻቸው ይሰማል የሲሲ ካሜራ ቀርጾ ያስቀረው ሁኔታ ነው በህንድ ውስጥ ካሉ ትልልቅ ከተሞች መካከል ፑንጃባ የተባለች ከተማ ውስጥ የምትገኝ ሱዲሃና የተባለች ቦታ ለክርስቲያኖች ሰላማዊና የተረጋጋች ስፍራ ነች ይሏታል የቴምፕል ኦፍ ጋድ ቸርች መጋቢ ሱልጣና ማሳሂ ይባላሉ የአራት ልጆችና የአንድ ሚስት ባል የነበሩ ሲሆኑ ሁለት ልጆቻቸውን ደግሞ በማደጎ የወሰዷቸው ልጆቻቸው ናቸው አንድ ወቅት መጽሐፍ ቅዱስን መስበካቁም የሚል ቀጭን ትእዛዝ ኃይሉት ማስፈራሪያ ያዘለ ነገር ይደርሳቸዋል ሳቸው ግን ዛቻው ከመስበል ያቆማቸው እንደማይችል በሚያሳይ መልኩ ከመስበኪያው ደርባቸው ፈጽሞ ዞር ሳይሉ አገልግሎታቸውን ይቀጥላሉ። መጋቢው ላይ በተደጋጋሚ በተወሰኑ ቡድኖች የማስፈራሪያና የዛቻ መልእክት ቢደርስባቸው ሳቸው ግን የጠራቸውን ጌታ ከማገልገል ለአፍታ እንኳን ተዘናክተው አያውቁም። መጋቢው በቴምፕል ኦፍ ጎድ ቸርች ለ20 ዓመታት በታማኝነትና በትጋት ያገለገሉ ምስኩን አገልጋይ እንደሆኑ ማህደራቸውም እማኞችም ይመሰክራሉ። ሐዋርያ ጳውሎስ ለአንድ ሰዓት እንኳን ለቀን አልተገዛንላቸውም እንዳለ እኚህ የ47 ዓመት መጋቢ መጽሐፍ ቅዱስን መስበካቸውን ለቀው ለደረሰባቸው ዛቻ አልተንበረከኩም። መጋቢው ከዚያው ጎን ለጎን ለአካባቢው ሰው በጣም ጥሩና መልካም ስራን በመስራት የታወቁ ሲሆኑ በቤተ ክርስቲያኒቱ ቅጥር ግቢ ውስጥ ለድሆችና አቅም ለሌላቸው ትምህርት ቤት በመክፈት እንዲማሩ ያደርጋሉ። ያቺ ጨለምለም ያለችው በከፍተኛ ንፋስ የተናወጠችው ቅዳሜ ማታ ጁን 15 2017 መጋቢው እንደለመዱት ለሁድ የሚያቀርቡት ስብከት ዝግጅት ከጨረሱ በኋላ ከምሽቱ 2 ሰዓት ከ30 ቢሮአቸውን ዘግተው ከቤተ ክርስቲያኑ ግቢ ወጣሉ። 2 ሰዓት ከ45 ላይ ስልካቸውን ጆሮአቸው ላይ አድርገው ያወሩ ነው ያሉት። የስልክ ንግግራቸው ከገዳያቸው ጋር ይገናኛ ይገናኝ የታወቀ ነገር የለም። ድንገት ከበስተጀርባቸው በሞተር ሳይክል 2 ሰዎች ተጫጭነው ባስፈሪው የከተማ ምሽትና ነፋሻማ ባህሪና አየር ራሳቸውን ደብቀው በሁለትና በሶስት እርምጃ ቅርበት ላይ ሆነው እኚህ የወንጌል ጀግና ላይ አከታትለው በጥይት 3 ቦታ ላይ ግራቸውን ፊታቸው ላይና ደረታቸው ላይ በመተኮስ በከተማው ሰሜናዊ ምስራቅ በመትገኘው የቤተ ክርስቲያናቸው አካባቢ ላይ መጋቢው ወደ መሬት ይወድቃሉ። በሰበኩበት ለ20 ዓመታት የወንጌል እውነት ባደረሱበት አካባቢ የህይወታቸውን ንጉስ ለማየት የመጨረሻውን እስትንፋሳቸውን በመድር የመጀመሪያው እስትንፋሳቸውን በሰማይ ለመተንፈስ ያሽልባሉ። ሞተረኞችም በሞተራቸው እየከነፉ ከእይታ ይሰወራሉ። የ22 ዓመት ልጃቸው የሆነው ተተኪ መጋቢ የሆነው አሊሻ ማሳይ እንደዚህ ይላል። አባቴ በኢንተርኔት በፌስቡክ በኢሜል በዋትስአፕ እና በስልክ የማስፈራሪያ መልእክቶች ይደርሰው ነበር።
በጣም ለሚቀርበው ወዳጁም ስለሚደርስበት ዛቻ በጸሎት እንዲደግፈው ሲጠይቀው አስተውያለሁ። አባቴ ግን እስከሚገደልበት ቀን ድረስ በዛቻው ሳይደናገጥ ወንጌል መስበኩን አላቋረጠ። ቀጥሎም አባታችን በጣም የበረታ የእግዚአብሔር ሰው ነበር። እርሱ ለኢየሱስ ለመሞት ፈጽሞ ፈርቶ አያውቅም። በእኛ ውስጥም ተመሳሳይ ቅናትና ተመሳሳይ ነገር አጋጥሞናል። እኛም ለኢየሱስ ለመሞት አንፈራም፣ ቤተሰባችንም ጌታን ማገልገሉን ይቀጥላል ይላል። በአንድ ወቅት ይላል ትዝታውን ሲያወራል፣ የቤተ ክርስቲያን ዓመታዊ ክብረ በዓል አንቨርሰሪ በሚከበርበት ጊዜ የተወሰኑ ሰዎች መጥተው አባቴን ወደ 800 የሚጠጉ የዳኑ አባላት ያላት ቤተ ክርስቲያን አላችሁ፣ ግን ለነዚህ ሁሉ የሚከፈለውን ገንዘብ ከየት ነው የምታመጣው? ክርስቲያንስ እንዲሆኑ ምንድን ነው የምትሰጣቸው ብለው ይጠይቁታል። መንፈሳዊ አባቴም ሲመልስላቸው እውነተኛ በኢየሱስ ክርስቶስ ለሚያምን ሰው ስለማመኑ የምንሰጠው ምንም ነገር የለም። አንዳችም ነገር ከኔ ተቀብለው አያውቁም። ይልቁንም በኢየሱስ ክርስቶስ የተሰራላቸውን ሥራ በማመን ሕይወትን በማግኘት ነው የመጡት ብሎ መመለሳቸውን አስታውሶ አውግቶናል። በእኛ ሀገር ለስንዴ ብለው እምነታቸውን ቀየሩ እንደሚባለው አይነት ነው ነገሩ። አባቴ ይላል በተገደለበት ምሽት ማንም ሰው ይህ እንዴት እንደተፈጸመ አያውቅም። ይህንን ግድያ የፈጸሙ ሰዎች የእርሱን እንቅስቃሴ ሲከታተሉ የነበሩ መሆናቸው ምንም አያጠራጥርም፣ ምክንያቱም ብቻውን የሚሆንበት አመቺ ጊዜ ሲጠብቁ ነበረ። ፖል የተባሉ የመጋቢው የቅርብ ወዳጅ ይህንን ዜና ለማህበረሰቡ እንደ ኤሌክትሪክ ንዝረት በጣም አስደንጋጭ ነው ሲሉ ገልጸውታል። አፈር ወደ አፈር በሚመለስበት ሥርዓተ ቀብራቸው ላይ ቤተሰቡ በሆነው ድርጊት በማዘን የወንጌል ሥራ ሲሰሩ የተሰው መሆኑን በማሰብ በመጽናናት ሸኝተዋቸዋል። መጋቢው ወደሚወዳቸው ጌታና ወደሚወዱት አምላካቸው በጁላይ 15 ቅዳሜ 2017 ተሰውተው አልፈዋል። የተሰዋው የወንጌል ጀግና ባለፉበት ቦታ አሁንም አምልኮና ዝማሬ ቃል እግዚአብሔር መሰበኩን ቀጥሏል። የወንጌል ጀግኖችን መግደል ይቻል ይሆናል፣ ወንጌልን ግን መቼም ቢሆን ማንም ቢሆን መግደል አይችልም። የአንደኛው ዓመት የተሰውበትን ቀን ለማክበር በተጠራው ፓስተራቸውን ለማሰብ ባሳተሙበት የመጥሪያ ካርድ ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቱን ጠብቄያለሁ የሚለውን ጥቅስ በማንሳት ለወንጌል የተሰው ሰዎች ደም የቤተ ክርስቲያን ዘር ነው ብለው አድምቀው አስምረውበታል። እውነት ነው። አይደለም በሕይወት ኖርን እየሰበክ ነው፣ እየተሰዋንለትም ወንጌል መስፋቱ አይቀርም። መጽሐፉን እየሰበኩ ያለፉ የወንጌል ጀግና ብለን ዘክረናቸዋል። ይህ የወንጌል ጀግኖች ማህደር ሲገለጥ የተባለው ፕሮግራማችን ነው። ስላዳመጣችሁ አመሰግናለሁ። መልእክቱን ለሌሎች ሼር አድርጉ። ሰብስክራይብ በማድረግ ቤተሰብ ይሁኑ። ጸጋና ሰላም ይብዛላችሁ። ወዳችኋለሁ። መጋቢ ቢኒያም ኃይሉ ነኝ። ቻው ቻው።